መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት፣ አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦካለ። በኢትዮ ሜዳ በድምጽ ተቀናብሮ የቀረበ። ከአርባ ዓመታት በላይ ለሀገሩ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ አይመጣና በኋላም ሰራዊቱንም ለመከራ ይዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው ምዕራፍ 1 ክፍል 4 ቀይ ኮከብ ለአንዴና ለመጨረሻ። በኦጋዴን ያደረግነው የውጊያ ልምምድ አብቅቶ ወደ ዋናው ግዳጅ የምንሰማራበት ወቅት በመቃረቡ በ1973 ዓመተ ምህረት ወደ ኤርትራ እንድንነቃነቅ ትዕዛዝ ደረሰን። 19ኛ ክፍለ ጦር በወታደራዊ ግዳጁ ደጋሃቡር ላይ ከሰፈረ ጊዜ ጀምሮ የደጋሃቡር ከተማ ህዝብ ህይወት ተለውጦ ነበር። እንደማንኛውም የኦጋዴን ህዝብ ሁሉ የከተማው ህዝብ ዋና መተዳደሪያ የኮንትሮባንድ ንግድ ሸቀጣ ሸቀጥና የመጠጥ ግሮሰሪዎች ስራ ነው። አብዛኛው ህዝብ ሶማሊኛ ተናጋሪ ሲሆን በተለያዩ የመንግስት ስራዎችና ሰራዊቱ በሄደበት በመከተል ንግድ ላይ ተሰማሩ የመሃል ሀገር ሰዎችም ይገኙበታል። ለአመታት መምሪያውን ደጋቡር ላይ መስርቶ የነበረው 11ኛ ክፍለ ጦር ወደ ሽላቦ ሲነቃነቅ፣ በወጣቶች ብቻ የተገነባው 19ኛ ክፍለ ጦር የከተማውን የንግድ እንቅስቃሴ ታይቶ በማይታወቅ ሁኔታ ለወጠው። በሁለቱ ክፍለ ጦሮች መሃል የኢኮኖሚ አቅም ልዩነት ነበረ። 11ኛ ክፍለ ጦር ሰራዊት አብዛኛው ቤተሰብ መስርቶ በአካባቢው የተረጋጋ ህይወት የሚኖር በመሆኑ ለመዝናናትና እንደ ልቡ ሸቀጣ ሸቀጥ ለመግዛት አቅም አልነበረውም። ወርሃዊ ደሞዙን እንዳገኘ በተለያዩ መንገዶች ከተማ ውስጥ ለሚገኙ አገልግሎት የሚያፈሰው ወጣት ክፍለ ጦር ግን ሌላ ምርጫ አልነበረውም። በዚያ ምክንያት የከተማው የንግድ እንቅስቃሴ በአጭር ጊዜ ውስጥ ከፍተኛ እድገት አሳይቶ ነበር። የከተማው ኗሪ ለረጅም ዓመታት ያልነበረውን የመብራት አገልግሎት የክፍለ ጦሩ ሰራዊት ገንዘብ በማዋጣትና ነፃ የሙያ አገልግሎት በመስጠት እንደገና ተጠቃሚ እንዲሆን አደረገ። ከመሃል ሀገር በብዙ ኪሎ ሜትሮች ርቀት ላይ የሚገኘው የደጋሃቡር ህዝብ የትራንስፖርት፣ የሕክምና፣ የሌሎችም ማህበራዊ ተቋማት አገልግሎት ከክፍለ ጦሩ በማግኘቱ የህዝቡ ህይወት በብዙ መንገድ ለውጥ አሳየ። በአጭር ጊዜ ውስጥ ከህዝቡ ጋር የተዋሃደው ክፍለ ጦር የአካባቢውን ጸጥታ ጭምር አስተማማኝ እንዲሆን በማድረጉ ከህዝቡ አክብሮትና ተወዳጅነትን አትርፎ ነበር። የ19ኛ ክፍለ ጦር ድንገተኛ ንቅናቄ ለህዝቡ አስደንጋጭ ዜና ሆነ። ክፍለ ጦሩ ደጋሃቡርን ለቆ ወሎና ትግራይን በማቋረጥ ምጽዋ ኤርትራ የገባው ከሶስት ቀናት ጉዞ በኋላ ነው።
ብዙ የደጋሃቡር ነዋሪዎች ጦሩን ተከትለው እስከ ምጽዋ ድረስ መጓዛቸው አስገራሚ ነበር። ጦሩ ወደ ሳህል በረሃ ሲነቃነቅ ብቻ ወደ መጡበት ለመመለስ ተገደዋል። የተራራ ክፍለ ጦር አመሰራረትን ባነሳሁበት ወቅት እንደገለጽኩት ሰራዊቱ ወደ ተፈለገበት አቅጣጫ ሁሉ ባጭር ጊዜ መነቃነቅ በሚችል ሁኔታ የተደራጀ ነው። 12000 የሚሆነውን የክፍለ ጦሩን ኃይል በአንድ ጊዜ ለማነቃነቅ የሚያስችል የትራንስፖርት አቅም ክፍለ ጦሩ ነበረው። የሶቪየት ህብረት ሰራሽ የሆኑት ኦራል፣ ዚልና ጋስ ተብሎ የሚታወቁ ተሽከርካሪዎች በብርጌድ ደረጃ በአቋም ተመድቧል። ከነዚህ ተሽከርካሪዎች በተጨማሪ የጦር ሜዳ ምግብ ማብሰያዎች፣ የህክምና አገልግሎት መስጫ ቫኖችና አምቡላንሶች፣ የልብስ ማጠቢያዎች፣ ጄኔሬተሮች፣ የአዛዦች መጠቀሚያ መኪኖችና ሌሎችም ዘመናዊ የሆኑት በጦር ሜዳ አገልግሎት የሚሰጡ ቁሳቁሶች በአቋም እንዲታጠቅ ተደርጓል። መነሻው ደጋሃቡር ሆኖ መድረሻው ምጽዋ እንዲሆን የታዘዘው ክፍለ ጦር ንቅናቄ ለማድረግ በ24 ሰዓት ተዘጋጀ። ከ2000 ኪሎ ሜትር በላይ ጉዞ ማድረግ ይጠበቅብን ነበር። በዚህ ረጅም ጉዞ ወቅት በተለይም በትግራይና በደጋው ኤርትራ የጠላት ደፈጣ ጉዞን እንዳያስተጓጉልና በተለይም በወቅቱ በመንግስት አይን የተማይደርሱም የተባሉት የትግራይ ነጻ አውጭ ንቅናቄ ጉዞን ለማሰናከል እንዳይሞክር የ16ኛ ክፍለ ጦር 119ኛ ብርጌድ መንገዱን አስቀድሞ እንዲቃኝ ፓትሮል እንዲያደርግ ስለታዘዘ ጉዞአችን ስጋት አልነበረውም። ኤርትራ ክፍለ ሀገር እንደገባን ትግራይ ውስጥ እየተጠናከረ ሄዶ የነበረውን የህዋት እንቅስቃሴ በአጭር ዘመቻ አዳክሞ ቀድሞን ምጽዋ ከገባው 18ኛ ክፍለ ጦር ጋር በአከባቢው ተራራማ መሬትና ያየር ሁኔታ ለመመድ እንድናደርግ ተደረገ። ወቅቱ ስለ ቀይ ኮኮብ ዘመቻ ከፍተኛ ፕሮፖጋንዳ የሚካሄድበት ጊዜ ነበር። የቀይ ኮኮብ ዘመቻ መካሄድ ሚስጥርም አልነበረም። የሀገሪቱ መገናኛ ብዙሃን ስለ ዘመቻው ታላቅነትና ሁለገብነት ማስተጋባት ከጀመሩ ቆይተዋል። ዘመቻው ወታደራዊ ብቻ ሳይሆን ኢኮኖሚያዊ ጭምር መሆኑንና በተለይም ደግሞ ወታደራዊ ዘመቻው ወንበዴን ላንዲና ለመጨረሻ ጊዜ ለመደምሰስ የታቀደ እንደነበር አጽንኦት ተሰጥቶ ተነግሯል። 119ኛ ክፍለ ጦር በየትኛውም ግንባር እንደሚሰለፍ ያወቀነው ነገር ባይኖርም እኔ የምመራው የፖለቲካ መምሪያ የዘመቻውን ዓላማ በጦር ውስጥ ለማስረጽ ቀንና ሌሊት እየሰራን ነበር። በጦር ውስጥ በብዛት የፓርቲ አባላትን መመልመልና በውጊያ ውስጥ ግንባር ቀደም ሚና እንዲጫወቱ ማዘጋጀት አንዱ ተግባራችን ሲሆን የታቀደውን ዘመቻ በድል መወጣትና ለመወጣት የወደፊቱን የኤርትራ ሁኔታ ብቻ ሳይሆን የመላውን ኢትዮጵያ ሁኔታ የሚለውጥ በመሆኑ ወሳኝ እንደሆነ አበክሮ ማስተማር ይጠበቅብን ነበር። ምጽዋ ቆይታችን እንደተጠበቀው አልሆነም። ከ20 ቀናት ለመምድ በኋላ ፕሬዝዳንት መንግስቱ ኃይለ ማርያም ምጽዋ መጥተው የጦሩንም ሆነ በአካባቢው ለቀይ ኮኮብ ዘመቻ የሚደረገውን ዝግጅት ከጎበኙ በኋላ ወደ ሳህል አውራጃ አልጌና እንድንነቃነቅ ታዘዝን። በምጽዋ ቆይታችን ወቅት በሰራዊት ውስጥ የተፈጸሙ ብዙ አስደናቂ ገጠመኞች ነበሩ። 19ኛ ክፍለ ጦር በወጣቶች የተገነባ እንደመሆኑ መጠን ከስራ ውጪ መዝናናት ይወዳሉ። ከተማዋ ጠባብ ብትሆንም ከአውሮፓ ወደብ ከተሞች ጋር ተመሳሳይነት አላት። የመጠጥ ግሮሰሪዎች፣ ዳንስ ቤቶች፣ ትላልቅ ሆቴሎች፣ መዝናኛ ክበቦች፣ መዋኛዎች፣ ሰክሬቶ ተብሎ የሚታወቁ ድብቅ መዝናኛዎች፣ ቁማር ቤቶችን የመሳሰሉ የወጣቱን ቀልብ የሚስቡ ነገሮች ሞልቶበታል። የከተማው ህዝብ በእንግዳ ተቀባይነቱ የታወቀ ነው። ከመላው ዓለም የሚሄዱ መርከበኞች ለቀናት አንዳንዴም ለሳምንታትና ለወራት ይቆዩበታል። ከተማዋ ምንጊዜም በሚዝናኑ እንግዶች የተሞላች ናት። ቀንና ሌሊት ጭምር እንግዳ የሚያስተናግዱት ቡና ቤቶች ተመርጠው የተዘጋጁ ከሚመስሉ ወጣት ቆነጃጅት ሴቶችን ይዘው በራቸውን ከፍተው ይጠባበቃሉ። እንኳንስ በከተማው ግርጌ ሰፈረው ሰራዊት ይቅርና
ዝናዋን የሰሙ ሁሉ ከሩቅ ሀገር ጭምር ለመዝናናት ይሄዱባታል። በዚህ ምክንያት ምጽዋ ከተማ የሚገቡ ወታደሮችን መልሶ ለማውጣት ገንዘብ ማለቅ አለበት ወይም አነስተኛ ጦርነት ተካሂዶ በግዴታና በሚሊተሪ ፖሊስ ኃይል ማስወጣት የተለመደ ነው። የወታደር ኑሮ የጋራ ኑሮ ነው። አብሮ መብላት፣ አብሮ መጠጣት፣ መረዳዳትና መፋቀር ከየትኛውም የህብረተሰብ ክፍል ይልቅ ወታደር ውስጥ ጎልቶ ይታያል። ውጊያ የህብረትን ስራ የሚጠይቅ በመሆኑ በሰላማዊ ጊዜ የሚፈጠረው የዕለት ተዕለት ግንኙነትና ትስስር በፍልሚያ ወቅት ትልቅ አስተዋጽኦ አለው። ምጽዋ ከተማ ውስጥ ለመዝናናት ወታደሩ ያደርገ የነበረው በህብረት መዝናናትና ህግ ለማስከበር የሚጠሩትን የፖሊስ አባላት በጋራ በኃይል መቋቋም ነው። ሰራዊቱ ከሰፈረበት ስፍራ ወደ ከተማው የሚያስገባው መንገድ አንድ ብቻ ነበር። ግራና ቀኙ ባህር ሲሆን ወደ ከተማው ለመግባት የሚያስችለውን ብቸኛ ጎዳና በሚሊተሪ ሰራዊት ቁጥጥር እንዲደረግ አደረግን። የሰራዊቱን መዝናናት የከተማው ህዝብ የሚፈልገው ቢሆንም ከሞቅታ በኋላ የሚፈጠረው ረብሻና ግርግር እየከፋ በመሄዱ አቤቱታ ስለበዛ መግቢያ መንገዶችን መዝጋትና ጥብቅ ቁጥጥር ስርዓት መዘርጋት የግድ ነበር። ውጊያ ውስጥ ከገቡ በኋላ ዳግመኛ ድሉን እንደማያገኙ የሚያውቁትን ወታደሮችና መኮንኖች ግን ማንኛውም አይነት ቁጥጥር ሊገታቸው አልቻለም። ወደ ከተማው የሚያስገባው መንገድ በመዘጋቱ ባህር አቋርጠው የሚገቡበትን ዘዴ ሁሉ ፈጠሩ። እንጨት አገጣጥመው ታንኳና ጀልባ ሰሩ። ሌሎቹ ደግሞ ፕላስቲክ ፊኛዎችን እየነፉ በመንሳፈፊያነት ተጠቀሙ። ከፍየል ቆዳ ስልቻ ሰርተው ለመዋኘት ቻሉ። የዋና ችሎታ የነበራቸው ደግሞ ከአንድ ኪሎ ሜትር የማያንሰውንና ወደ ከተማዋ የሚያቃርበውን ባህር ዋኝተው ተሻገሩ። የትኛውም የቁጥጥር ዘዴ ወደ ከተማው ከመግባት አላገዳቸውም። ከከተማ ሰላማዊ ፖሊስ ጋር በመተባበር ረብሻውን ለመከላከል መሞከር ካልሆነ በስተቀር ማስቆም አልተቻለም። ወደ አልጌና ግንባር እንደምንንቀሳቀስ ስለምናውቅ ሙሉ ለሙሉ እንዳይዝናኑ ከመዝጋት ይልቅ የጸጥታ ማስከበር ሥራ እንዲጠናከር አደረግን። በዚህ ሁኔታ ውስጥ እያለን አንድ ቀን አንድ አስደናቂ ሁኔታ ተፈጠረ። በመሃል ከተማ ውስጥ ቶሪኖ ተብሎ የሚታወቅ ትልቅ ዳንስ ቤት ነበር። 3 ፎቅ ያለው ሲሆን የመጨረሻው ፎቅ ክፍት ጣሪያ ያለው ሆኖ ለመዝናናት የሚያስችል ሁኔታዎች የተመቻቸለት ነው። ቶሪኖ ላይ ሆኖ የምጽዋ ከተማን ሙሉ ለሙሉ ማየት ይቻላል። ቶሪኖ ዳንስ ምሽት ላይ በመዝናናት የነበረ የክፍለ ጦሩ 41ኛ ብርጌድ የተዋጊ መሐንዲስ አባል ከመጠጥ ሞቅታ የተነሳ ከፎቁ ላይ ለመዝለል ከሌላው ጓደኛው ጋር ይወራረዳል። ከቶሪኖ ላይ የሚዘል ሰው በሕይወት ይተርፋል ብሎ መገመት አስቸጋሪ ነው። ጓደኞቹ ድርጊቱን ቢቃወሙትም ፈቃደኛ ያልሆነው ወታደር ለመዝለል ይወስናል። ከፎቁ ላይ ሆኖ ለመዝለል እየተዘጋጀ ያለ አንድ መንገደኛ በፎቁ ስር ሲያልፍ ያያል። የሚያርፍበትን በማግኘቱ ጊዜ ሳይገል ዘሎ መንገደኛው ትከሻ ላይ ይከመራል። ባልጠበቀው ሁኔታ ተወርውሮ በተጫነበት ነገር የደነገጠው መንገደኛ ምን መጣብኝ ብሎ ወታደሩን እንደተሸከመው በድንጋጤ ጥቂት ሮጥ ይልና ይዞት ይወድቃል። ሁለቱም ከወደቁበት ተነስተው አቧራቸውን ጠራርገው ፊት ለፊት ይፋጠጣሉ። ከፎቁ ላይ ዘሎ በድንገት እርሱ ላይ ማረፉን ከነገረው በኋላ አቅፎ ይቅርታ በመጠየቅ ፍራሽ ሆኖ ያዳነውን መንገደኛ ለመካስ አብሮት እንዲዝናና ይጋብዘዋል። ድርጊቱ ያስገረመው መንገደኛም የሆነው ነገር ህልም የመሰለው መሆኑን ነግሮት ግብዣውን ተቀብሎ ዝናቸውን ለማውራት ወደ ቡና ቤት ያመራሉ። ወሬው በመላው ክፍለ ጦሩ ሰራዊት ውስጥ በአንድ ጊዜ ናኘ። ለወታደሩ አሞራው የሚል መጠሪያ ተሰጠው። ሁኔታው አስገርሞኝ አሞራውን ጠርቻ አነጋገርኩት። በመጠጥ ሞቅታ ተገፋፍቶ መዝለኑልና ሌላ ጊዜ ግን እንደማይሞክረው እየሳቀ ድርጊቱን አጫወተኝ።
ከምጽዋው ዳልገና ግንባር የተጓዝ ነው ደጀን ተብሎ በሚታወቅ የኢትዮጵያ ንግድ መርከብ ነው። ደጀን ኢትዮጵያ ካሏት ጥቂት የንግድ መርከቦች መሃል አንዱና ትልቁ ሲሆን አንድ ብርጌድ ጦር ከነሙሉ ትጥቁ አንድ ጊዜ ማጓጓዝ በመቻሉ ከ17 ሰዓታት የባህር ጉዞ በኋላ የክፍለ ጦሩ ቀዳሚ መምሪያ አልገና መርሳ ቡልቡላ ተብሎ በሚታወቅ ወደብ ደረሰ። የመርሳ ቡልቡላ ወደብ ጥልቀት ስለሌለው መርከቡ ከወደቡ 1 ኪሎ ሜትር ያህል ርቆ መቆም ነበረበት። ወደ ወደቡ ጫፍ የተጓዝ ነው ምድረነክ ተብሎ በሚታወቁ አነስተኛ ጀልባዎች ነበር። ውድ የሜዳ ትረካ ቤተሰቦች ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 4 ተጠናቋል። በቀጣይ ክፍል 5ን ይዘን እንመለሳለን። ውድ ቤተሰቦች ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ እንድታበረቱን በየጊዜው የምንጭናቸው መረጃዎችን ለማግኘት የደወል ምልክቷን እንድትጫኑም በአክብሮት እንጠይቃለን።